سلام سلام يا سامري ቤተሰብ እንዴት ናችሁ ለዛሬ በአዲስ ቪዲዮ እና በአማርኛ ይዤላችሁ መጥቻለሁ ስለጠየቃችሁኝ ማለት ነው ዛሬ ህልበት እንዴት እንደምንሰራ እቤታችን አሳያችኋለሁ እንግዲህ የመጀመሪያ በአማርኛ ስለሆነ ከተሳሳትኩ ይቅርታ ለህልበት ማዘጋጀት እንዴት አድርገን እንደምናዘጋጀው አሳያችኋለሁ የህልበት ዱቄት የተዘጋጀታለኝ ህልበት ዱቄት እንዴት እንደምናዘጋጀው ሌላ ጊዜ አሳያችኋለሁ አሁን ግን የተዘጋጀ ዱቄት አለኝ መጀመሪያ በአምስት የሾርባ ማንኪያ አርጌ በጠበጠዋለሁና ከዛ በመቅ ያለ ውሃ ማለት ነው ቀዝቃዛ ያልሆነ ከዛ ድስቴን እጥዳለሁና በዛ አርጌ እንዴት እንደምናዘጋጀው አሳያችኋለሁ ለመጀመሪያ ጊዜ አሁን እንዳልኳችሁ ድስቴን ጥጃለሁ መጀመሪያ ውሃ አፈላለሁ እንደዚያ የሚያክል ውሃ ጥጃለሁ አሁን ይሄ ለብ ያለ ውሃ ነው ቀዝቃዛ አይደለም አምስት ማንኪያ የህልበት ዱቄት አርጌያለሁ አሁን በዚህ አርጌ እበጠብጠዋለሁ ለምን እንዳያጓጉል አሁን በደንብ አርጌ አማስየዋለሁ እንደምታዩት እንዳይጓጉል ማለት ነው ድስቴን እንደጣድኩት ፈልተዋል ውሃው አሁን እጨምረዋለሁ እጃችን ሳንለይ ማለት ነው ከዛ በደንብ አርገን እንሰራዋለን እሳት ቅንስ አርገን እንደዚህ እጃችን ሳንለይ ከዛ ማለት ነው በደንብ 40 ደቂቃ ቢያንስ 40 ደቂቃ እንደምናበስለው እንደዚህ አርገን ማማሰያ ቀይሬያለሁ ይሄ በደንብ ጥሩ ነው ያ ደግሞ ያግዘናል እንዳይጓጉል ማለት ነው ጋዙን በደንብ አርጌ ነው የቀነስኩት ቀስ ብሎ እንዴ መብሰል አለበት እጃችን ሳንለይ ከዛ ማለት ነው አሁን እንደምታዩት እየበሰለች ነው በደንብ ቆንጆ ቀስ ብላ እየበሰለች ነው ቀድመን ማለት ነው ስንፈልገው ቀድመን በጣም መቀዝቀዝ ስላለበት ቀድመን ብናዘጋጀው ጥሩ ነው ከቸኮላችሁ ደግሞ በበረዶ አርገን ማቀዝቀዝ አለብን ማለት ነው በደንብ አሁን መቀዝቀዝ ስላለበት አስቆየዋለሁ ማለት ነው አሁን እንደዚህ ከቸኮልን ደግሞ በበረዶ አርገን በቀዝቃዛ ውሃ እዛው ላይ ድስቱን እናስቀምጠውና ትንሽ እንዲቀዘቅዝልን ማለት ነው በደንብ መቀዝቀዝ አለበት ቀድመን መስራት አለብን ይሄንን ነገር ማለት ነው
እና ላይላዩም ድረቅ እንዳይሆን እዚህ ድረቅ እንዳይልን ውሃ በላይ ቀዝቀዛ ውሃ እንጨምርበታለን አሁን ይቀዝቅዝልን ጋዜን ማጥፍቻለሁ አሁን እና እንዳያችሁ እስከሚቀዘቅዝ ውሃ ጨምሬ አስቀምጨዋለሁ እሱን ይሄንን አሁን እናዘጋጃለን ማለት ነው ለዚህ የሚያስፈልጉኝ ነገሮች ደግሞ ሽንኩርት ቲማቲም በርበሬ ነጭ ሽንኩርት ትንሽዬ ቃሪያ እንደዚህ ደግሞ የቆርቆሮ ቲማቲም አዘጋጅቻለሁ ዘይት ጨው ጥቁር በርበሬ እና አሁን መጀመሪያ ድስቴን ጥጃለሁ ሽንኩርት አቆላላለሁ ዘይት ጨምራለሁ ሽንኩርቴ 5 ሀባ ነው ያረኩኝ እኔ እንደ ፍላጎታችሁ ደግሞ እናንተ እኔ 5 ነው ያደረኩ በዛ እንዲልልኝ ወፈር እንዲልልኝ አሁን በራሱ የውሃው የሽንኩርት የተቆላላ ነው ዘይት ጨምሬም አቆላላዋለሁ በደንብ ዘይት ጨምራለሁ አሁን ሽንኩርቴ እየተመላለስኩ ነው ያቆላላሁት ለእናንተ ነው አጠራጠር አድርጌ ያሳያችሁ አሁን በርበሬ ጨምርበታለሁ በርበሬው እንደ የሻይ ማንኪያ 5 ሀባ ነው በበርበሬ አድርጌ ደግሞ እንደዚህ አቆላላዋለሁ ትንሽ አሁን ፍሬሹን ቲማቲም 4 ሀባ ነው እጨምራለሁ እንደዚህ በቲማቲም ካቆላላሁ በኋላ ትንሽ ቆይቼ ማለት ነው ይሄ እጨምራለሁ አሁን በዛ እንዲልልኝ ደግሞ
ቃሪያ ነጭ ሽንኩርት ጨው ጥቁር በርበሬ ጥቁር በርበሬ ከዚህ ነው። አሁን ይበቃል ደርሳለች። ወፈር ብላ ነው ያለችው። ውሃ ብዙ መጨመር አያስፈልግም። እንዲህ ወፈር ሲል ነው ደስ የሚለው። አሁን ደግሞ ለሱ ማባያ የሚሆነው ስንክ እንሰራለን። ለስንክ መዘጋጀት ደግሞ ምን ምን እንደሚያስፈልግ አሳያችኋለሁ። ቲማቲም አዘጋጅቻለሁ። ትንሽ የቀይ ሽንኩርት የድርቆሽ የዳቦ ድርቆሽ እንደዛ፣ ነጭ ሽንኩርት፣ ቃሪያ በደቃቅ አርጌ ከትፍ ያለው፣ ትንሽዬ የበርበሬ ጥቁር፣ ጨው፣ ዘይትን ትንሽዬ ነው የምንጠቀመው እንዳይንጠላጠብብን። ከፈለጋችሁ ትንሽዬ ለሚን መጠቀም ትችላላችሁ፣ ካልሆነ እሱን ብቻ ይበቃል። አሁን ሁሉንም በአንድ ላይ ደባለቀዋለሁ። ቲማቲሙ እንደዚህ እንዳያችሁ የስጋው ብቻ ማለት ነው፣ የውሃው የውስጡ አውጥቼዋለሁ እንዳይንጠባጠብብን ማለት ነው። እንደዚህ አድርጌ ነው ያዘጋጀሁት። ቀይ ሽንኩርት ይሄ የዳቦ ድርቆሽ፣ ጥቁር በርበሬ፣ ጨው፣ ነጭ ሽንኩርት፣ ቃሪያ፣ አሁን ሁሉን እንደባልቀዋለሁ በአንድ ላይ። ቃሪያው ወፈር ብሎ አጠር ቢል ደስ ይል ነበረ፣ ግን አሁን ቀጠን ብሎ ረዘም ያለ ነው ያገኘሁ። ያገኘሁትን እጠቀማለሁ። እንደዚህ አድርጌ ስንጥቅ አድርገዋለሁ። አሁን ስንካችን እንደዚህ ጨርሸዋለሁ። ህልበታችን ደግሞ ቀዝቅዘዋል። እንደምታዩት ውሃም ጨምሬበታለሁ። ቀዝቃዛ ውሃ ቀዝቃዛ ላይም ስላስቀመጥኩት ቀዝቅዘዋል። በደንብ መቀዝቀዝ አለበት እና አሁን ከፈለጋችሁ በዚህ መምታት ትችላላችሁ፣ በእጃችሁም መምታት ትችላላችሁ። አሁን አዘጋጀዋለሁ እሱን። አሁን እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ። እጃችን ታጥበን በደንብ መምታት አለብን። አሁን እሱን አድርጓለሁ።
አሁን እንደምታዩት በደንብ አርጌ ስለመጣሁት በጣም እንትን ሆነ አልከበደም ደስ ይላል እና አሁን ምን ጨምርበታለሁ ቃሪያና ነጭ ሽንኩርት እና ትንሽ የጨው አሁን በመሐከል እንጀራን አርግና እንደዚህ አርገን እንዴ አርጌ ደሞ አቅርቤዋለሁ ወዳችሁት እንድትሆኑ ተስፋ አደርጋለሁ በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ደህና ሆኑልኝ ቻቻ